እኔ አንቺ ስለምወድሽ ነው ይግባሽ እኮ አውቃለሁኝ እኮ። ታዲያ በቃ ማረገው ላድርግ ተይኝ። እኔ አንተ እንድትጎዳ አልፈልግም። በምንድን ነው የምጎዳው? ምን አደርገኝ? አልፈልግም። ምን ሆናለሁ? እኔ አንተ ዛሬ እኔ ባመጣው ጣጣ አንተ የሆነ ነገር ብትሆን እኔ ጸጸቱን አልችለውም። ምን ሆናለሁ? አላቅም። እዚህ ነገር ውስጥ ስትገቢ እኮ ልክ ነህ እኮ አንተ። ምንም አልተሳሳትኩም። ምን ተፈጠረ? አሁን ምን አደረኩ? ፍርሃትና ተስፋ መቁረጥ ልቡን እየፈነከተው እቅፍሽ ይሞቃል። የከራረመ ቁስል የሞተ ስሜት ያድናል። ከገነት አንድ ጣፋጭ ፍሬ እንደ መቅመስ ለነፍስ ደስታ ያድላል። በከርቤ እና ዕጣን እንደታወደች መቅደስ ብዙ ስሜትን ያለብሳል። ከብዙ ጥማት በኋላ እንደተገኘች ምንጭ እንደ ሲቃ ያደርጋል። አሁን እቅፍሽ ምትሃት ነው፣ ብዙ ነገርን ያደርጋል። ግን ከእርጋፊ አይገኝ ሆኖ የሚተርፍ ርጋፊ፣ ከእንጥፍጣፊው ውስጥ ፋሴ ላይ ጀመር እንጥፍጣፊ። የኔ ሰብለ አትልፊ፣ አትንሽ፣ አትውደቂ፣ አትልቀቂኝ፣ ዝም ብለሽ ይኝ አይኔን በመከራ ያመጣኝን እንድረሳው ዘመኔን። ሰብለ አንቺ የነፍሴ ዳርንጎት፣ የልቤ ጥማቴ አመታቴ ፍላጎት፣ ከህይወት መቀመቅ ከድሌ ጋር ጦርነት የገጠምሽልኝ ስለ እውነት። አሁን ለማን ትቼሽ ነው መሞት? ፈራሁ ሰብለ ፈራሁ፣ ከአንቺ ተለይቶ መሞትን ጠላሁ። ልቦናዬ ያለፍኩትን ስቃዬን ሲያስቆጥረኝ ሰብለ አመመኝ። እስትንፋሴ ሲያሽቆለቁል ወደ መጨረሻው ሲወርድ የመኖሬ ተስፋ ሙቀት ሲበርድ ክፉ እድሌ አሰናብቶኝ ሲነጉድ መላከ ሞት እጁን ወደ ነፍሴ ሲሰድ ሰብለ ተሰናብችሻለሁ መርቄሽ በቃላት ይህን ብዬሻለሁ ነፍሴ እየጨነቃት። ኑሪልኝ እልፍ ዕድሜ ስለ ልብሽ መድማት፣ ስለ ተበደልሽው ስለ እድሌ ክፋት ይባርከው ዘመንሽን አድምቆ እንደ መብራት። ሰብለ እወድሻለሁ። ብዙ ሰዎችን ሁኔታ እየታዘብኩ ነበር። ከብዙ ሰዎች መካከል አንድ በእድሜ ጠና ያለ ሽማግሌ ተመለከትኩ። ሁኔታው ጠጅ ቤት ውስጥ ያለ ሳይሆን ጎሎበት ጾለት በሚሉት የሃይማኖት መንገድ ከአምላኩ ጋር እያወራ ይመስላል። ከለበሰው ልብስ በላይ ሐዘኑ እርቃኑን የሸፈነለት ይመስላል። ሐዘኑ ይታያል። ላወራው ጽኑ ፍላጎት አደረብኝና ከጎኑ ተቀመጥኩ እና ስለ ዝምታውና ስለ ብቸኝነት ሐዘኑ እንዲያወራ በጥብቁ ጎተጎትኩ። እሱም ራሱን እንደምንም አሳምኖ ማውራት ጀመረ። ሌሎች እሱን ለመስማት አኮበኮቡ። ዝምታ ሆነ። ሰው እንደ ሰው ስህተት ይሰራል፣ እንደ ሰው መልካም ያደርጋል። ደግሞ ግን ከስህተቶች ሁሉ የሚብሰው ስህተት ፍቅርን ባለመረዳት ውስጥ ነው። ፍቅርን ባለመረዳት ውስጥ እኔ ትላንት በፍቅር ላይ ባለማወቅ ብዙ ስህተቶችን ሰርቻለሁ። ብዙ ስህተቶችን ብዙ እንደው ስለ ሳባ ላውራችሁ። ሳባ ሳባ አለ በትዝታ እየተዋጠ። እንባ ከነወዘዙ አይኖቹ ላይ መነጨ። እውነት ለመናገር ስለ ሰውየው ታሪክ ሳልሰማ ገና በሁኔታው ስላለበት ቁጭትና ትዝታ ብቻ ነበር እኔን ሆዴን የባሰኝ። ግን ለምን ይሆን? ሁልጊዜ ዘወትር ሁልጊዜ ምስልሽን እያየሁ ዝም እንዲል ትካዜ። ዳሩ ግን እኔ ደራሲ ነኝ። በምናብ ዓለሜ ስቀር እኔ ብቻ በቃላት መደበር ከቃላት ስልቻ ቃላት ስበረብር ሳንሰላስላቸው ሳነሳና ስጥል ላስተካክላቸው ላለሰልሳቸው ሕያው ላደርጋቸው ዘወትር ሳልሰለች ምለፋ ምደክም
ነገ ነገ ወዲያ ሕይወት ለተጠሙ ሕሙማንን ላክም። እኔማ ደራሲ ነኝ፣ የቀለም አጣጣሉም አይገባኝ። ግን እወድሽና ግድ ሳላት ይለኛል ወይ እያት ይለኛል፣ ትካዜ ያቅፈኛል። ምንም መሳል ቢያቅተኝ ለአንቺ ነበረ ይቃል፣ ግን እንደምን ያልቃል። ግን ቢራቢሮዬ እኔ አንቺን አረሳም፣ በየጽሑፌ ገጽ ላይ ስለ አንቺ ጽፋለሁ። ውዴ እወድሻለሁ። ውዴ ሳቅሽ ከጨረቃ ከከዋክብት ከፀሐይ ከምድር ከጠረፍ ከሰማይ ከእጽዋት ካራዊት በላይ የአምላክ ድንቅነቱ ነው ያለው ሳቅሽን ሳይ። አንቺ ስስቂ ባዶነቴ እንደሚሞላ ብታይ ብታይ ብታይ። ውዴ ሳቅሽ የሐሳብን ጉል ያፈርሳል፣ ለመኖር ለሕይወት አዲስ ተስፋ ያለብሳል። ከትቢያ ከባዶ አራግፎ ያነሳል፣ ደግሞ አብሶ የሞት ቀጠሮን ያስረሳል። ይሄ ቢገባሽ ሳቅሽን ምንኛ በሳቅሽው፣ የዝምታ ሙዳይሽን ሰብረሽ ዝምታሽን በገደልሽው። ልዩ ተፈጥሮ ከውድቅቱ ሌሊት ከእንቅልፍ እንዳነቃ እንደ ጥሩ ህልም አንቺ ሴት ምስልሽ ከዓይን አይርቅም። እንደ ዘንባባ ዛፍ በአበቦች ተኩሎ መልካም መዓዛ አክሎ እንደ አዲስ ስሎ ነፍስን ከስጋ ያሰርጻል። ውዴ ፈገግታሽ ያነጻል። በዳመናው ተጋርዳ ብቅ ጥልቅ እንደምትል ጨረቃ እንደምትወስድ ሰርቃ ደግሞ እንደ ከዋክብት ጠባብ ብርሃን ታጥቀው ደስታ እንደሚጭሩ ከሰማያት ወድቀው አንቺ እንደነሱ ነሽ፣ ልዩ ተፈጥሮ ነሽ። ጀንበር አትመለሽ ያቺ ያንቺ ኩያ ደማቅ ፍልቅልቋ ብርሃን ለባሿ ሴት ለሕይወት መንገዴ ሳቋን እንደ ሻማ አብርታ ምትመራኝ ያቺ ልቤ ሐሴት። ከዋክብት ጨረቃ እሷንን ባረገኝ ብለው የሚመኟት ያቺ ብርሃን ሙሉ ጸድማለች ካንቺ ጋር፣ እኔም ወድቄ ያለው ከእሷ ጋር ተጋርዷል የነበረኝ ሁሉ። ስለዚህ ጀንበር ሆይ አንቺም አትመለሽ፣ እሷ የሌለችበት መቼም አያምርብሽ። ምስራቅ ፊቷን ነስታሽ ብሯን ለዘላለም ምላ ታጉርብሽ። ምስራቅ ፊቷን ነስታሽ በሯን ለዘላለም ምላ ታጉርብሽ። ሐሳብ ነሽ አንቺ ህልም አካልሽ ሩቅ ሀገርሽ ሩቅ ከዳመና በላይ ማትጨበጪ በዓይነ ሥጋ የማትታይ ድብቅ ሚስጥረ ሙዳይ የሰመመን ባህር የህልም ሁሉ ራስ ተለመኘኝ ህመሜ ባስ አንሶላዬ በንባይ ራስ። ወይ ርቀሽ ሂጂ ከኔ ወይ ነይ መጥተው ቀረሁ አትበይ። ውዴ ውዴ አንቺ የበረሃ ቢራቢሮ የማትገኝ በቀጠሮ የሐሳቤ ቋጠሮ እንደምን ባለው ብልሃት ነፍስሽን ከነፍሴ ላቅርባት ስጋዬን ከስጋሽ ላዛምዳት። ስንት አልፈን ጥሩንም መጥፎንም የሕይወት ገፈት አብረን ቀምሰን በእጅሽ በእጄ ተጎራርሰን አካልሽ አካሌ ሆኖ ነፍሴ የነፍስሽን መንገድ ይዞ መንኖ አንቺም አካሌን ወርሰሽ ነፍሴን በነፍስሽ ጎርሰሽ እንዲያ ደስታ እንደ ቋያ እሳት ሲያነደን ፍጁትን በኩልዮሽ ልንካፈል እጃችንን አብረን ሰደን አብረን ነደን። ልቤ ከዓይኔ ያለ ይመስል ልብሽ ከዓይንሽ ያለ ይመስል ስሜታችንን ሲያናብበን የማን በልጦ እኩል አድርጎ ሲለካን ግና ዛሬ ምን ነካን?